ስቶቭ ይሰራል፣ ኤሌክትሪክ ምናምን ይጠግናል። እና የሆነ ማሽን ነበረኝ እቺ ሻይ ማፍያ፣ ብዙ አመታት ቁጭ ያለች ነበረች ተበላሽታ። ከሰማ በኋላ አመጣውለት እና እሱን ሰርቶልኛል። የአካል ጉዳታቸውን የተሻገሩ ከራሳቸው አልፈው ለሌሎች የተረፉ ልባም ወጣቶች እዚህም እዚያም አሉ። አበበ ነጋሽ ይባላል። ገና የ12 ዓመት ታዳጊ እያለ የአይን ብርሃኑን የኩፍኝ በሽታ ቢነጥቀውም ልቡ ብርሃን አልነፈገውምና ከመስራት አላገደውም። ይህ ድንቅ ወጣት አገልግሎት የማይሰጡ ስቶቮችን፣ ምጣዶችን እና ሌሎችን ኤሌክትሮኒክስ እቃዎች በእጁ ያናግራል። በወዳደቁ እቃዎች ነው የጀመርኩት። ቦይለር እሰራለሁ፣ የውሃ ማሞቂያ ምጣድ እሰራለሁ፣ ስቶቭ እሰራለሁ፣ የሽንኩርት መፍጫ፣ የቡና መፍጫ፣ የጁስ መጭመቂያ ማሽን፣ የችብስ ማሽን፣ የተለያዩ ስራዎችን ሰራለሁ። ወንበር ሰራለሁ፣ ፍራሽ ማደስ ሰራለሁ፣ ወፍራም ምንጣፍ፣ ስስ ምንጣፍ፣ እነዚህ መጥረጊያ፣ መወልወያ የመሳሰሉትንም ስራዎች ሰራለሁ። የተለያየ ሙያ፣ በቃ ሁለገብ የሆነ ሙያ ሰራለሁ ብል ባጭሩ የተሻለ ይመስለኛል። ከ9 ዓመታት በፊት ከእለታት በአንዱ ቀን አበበ የኤሌክትሪክ ጥገና ከሚሰራ ባለሙያ ጎን ሂዶ ቁጭ ይላል። አንድም ባለሙያው ብቻውን ሲለፋ አይቶት ወዲህም ሙያውን መቅሰም ቢሻ ለእርዳታችሁን ይዘረጋል። ምላሹ ግን ያልጠበቀው ነበር። እልህ ምላጫ ሱጣል እንዲሉ ነገውን በራሱ ለመጻፍ የሚሻው ልበ ብርሃን በአካባቢው ወድቆ ያገኛት አንዲት ስቶቭ ጋር በእጁና በፒንሳው መነጋገር ይጀምራል። ጥረቱ በከንቱ አልቀረም፣ ከእንጀራ ገመዱ ጋር ይገናኛል። መጀመሪያ ጊዜ የሰራሁት አንድ ባለሙያ ነበረ። ያ ባለሙያ ጋር አጠገብ ነበርኩኝና በገመድ ስቶቡን ለካና እንደዚህ ሬዚስተሩን ለመሳብ ፈልጎ ያዛለኝና ሲሰጠኝ ያን ሬዚስተር ከፒንሳው ጋር አንድ አድርጎ ነበር የሰጠኝ። ያን በግራ እጄ ይዤ በቀኝ መዳበስ ስጀምር አመናጨቅና ልታበላሽና ሌላ እዳ ውስጥ ልታስገባኝ ነው ብሎ ወሰደው። ከዛ በዛልህ የተነሳ መፍቻ ገዝቼ ወደ ቤት የገባው የወደቀ ስቶቭ ነበረኝ። ያን ገጣጠምኩ፣ ሰራው። ኤሌክትሪክ ማየትን ብቻ ሳይሆን ማስተዋልን ይሻል የሚለው ልበ ብርሃን በስራ ወቅት የከፋ ጉዳት ደርሶበት እንደማያውቅ ይገልጻል። ኤሌክትሪክ በባህሪው ማስተዋልን እንጂ ማየትን ብቻ አይደለም የሚፈልገው። ብዙ ሰው ለምን እንዴት የሚባል ነገር ይናገራልና አካል ጉዳተኛ፣ በጣም የሚገርምሽ ነገር እንዲያውም ለስራው ትኩረት የሚሰጠው አካል ጉዳተኛ ነው። ኤሌክትሪክ ያው አንዳንዴ ሾርት የሚያደርግበት አጋጣሚ አለ። ሾርት የሚያደርገውን ለይቶ ካላወቁት ያስቸግራል። ማንኛውም ሰው ኤሌክትሪክ የሚይዝ ቢሆንም ይህን ያክል የሚጋነን አይደለም። ማስደንገጡን ያስደነግጣል። ይህን ያክል የከፋ ጉዳት ግን አላደረሰብኝ። ልበ ብርሃኑ ኤሌክትሪክ ጠጋኝ በሁለት ጎራ የተከፈሉ አስተያየቶችን አስተናግዷል። ፈጣሪ እውቀትን ገልጦለታል የሚለውን አስተያየት በሰማበት ጆሮ ከጀርባው አንዳች ኃይል አለ የሚለውንም አድምጧል። አለፍ ሲልም ጡጫና ግልምጫንም ቀምሷል። አካል ጉዳተኛው መስራት እንደሚችል፣ አካል ጉዳተኛው መስራት እንዳለበት ምናምን የማያምኑ ብዙ ሰዎች አሉና በእነሱ በኩል የተወሰነ ችግር አጋጥሞናል። ያጋጠመኝ ችግርም አይነ ስውር ኤሌክትሪክ አይሰራም ብሎ በመገመታቸው ብቻ ነው። እሱ እስከ ዱላም ድረስ ደርሻለሁ፣ መትቶኛል። እና እነዚህ ሰዎች ያው ራሳችንም ስላላሳየናቸው ብዙም ወደ ሚዲያ መውጣ ብለን ስላልነበረ የግንዛቤ ችግር ነው ብዬ ስላሰብኩኝ ብዙም ይሄን ያክል አልተቀየምኳቸውም። እንደዚህ ስላቸው ደግሞ ማለት ነው፣ ምክንያቱም መንገድን ይከፍታል። ክፉ ሀሳብ ባለበት ጊዜ መንገድን እየከፈተ ነው የሚሄድ። እሱ ዳብሶት የማይሰራ ዘርግቶት የማይበራ የኤሌክትሪክ መገልገያ የለም ይላሉ የሚያውቁት። እንኳን ለአይነ ስውር አይናማ ለሆኑት የሚያዳግተውን የኤሌክትሪክ ጥገና ስራ እሱን አምነው በማሰራታቸው እንዳልከሰሩም ይናገራሉ። የስቶብም ማብሪያና ማጥፊያ ሲበላሽብኝ ይሰራል። የአምፖልም ራሱ ቤት ተበላሽቶብን ሶኬት፣ እሱንም መብራቱን ሳያጠፋ እንዴት እንደሰራው አላውቅም። መጀመሪያ በጣም ገረመኝ፣ ማለት አላመንኩም ነበረ ግን ያው በስራ ሳየው ስጠቀምበት እያየሁት ስለሆነ እና ጎበዝ ነው። እግዚአብሔር ጥበብ ሰጠው፣ እውቀት ሰጠው። ስለዚህ በእግዚአብሔር ይተማመናል ማለት ነው። እግዚአብሔር ረድቶታል፣ ይችላል። ብዙ ጊዜ ስለሱ ህይወት ከመጀመሪያ ስጀምር ያን ሰው ራፍ ለፊት ወንበር ነበረ። እንደውም አበበ ወንበሩ ይሉት ነበር እና ከወንበር ወደ ምጣድ፣ ከምጣድ ወደ ስቶቭ ታጣፊ እንደውም ክንድም ቤት የሚሰራው ራሱ ሲሰራ ብዙ ጊዜ ዝም ብዬ ነበር የምመለከተው። ላሰራዬ ስመጣ ሰፈሩ እንዴ መብራትም ሲያጠፋ ቆጣሪ ሰንዲያን ሰውር እንዴት ቆጣሪ ይሰራል? አንቺ ሰወጣሽ እንዲ ያለኛ እንዴ አይናማማ ምን ያደርግልኛል? እኔ ወይም ወንድሜ ምሳ እንኳን ቢበላ ነው እንጂ ይጠቅማል ብዬ አይደለም። አንደኛ
ስራ ፍላጎትም ለራሱ ይረዳል ብዬ ነው እንጂ እርግጥ እኔ ብር ሰጥቼም አይደለም። እኔም ራሱ ከእጅ ወደ አፍ ነው ምናምን ብዬ ስለ ግሩን እንደ ችግር አልፌ አካል ጉዳተኝነት መስራትና አግድም ብዬ ሚዲያ ላይ ስወጣ የተለያዩ ስራዎችን እየሰራው ሳይ ሳሳይም ሌላውም ሲነሳሳ ይሄኛውን እንደ ልዩ ትኩረት ወስዶበት ለኔ የሚሆን ገንዘብ ማመቻቸት ቢቻል ማለትም የብድር አገልግሎት ወስጄ ሰርቼ ለሀገሬም ግብር ገባሪ ብሆን ወገኔንም በቀጥታ ባገለግል የሚወድቅ ንቀም እንትን ባደርግ ከውጭ የሚመጡ ቃዎችንም ከዚህ የምናስቀርበት መንገድ እየተፈጠረ ቢሄድ የብድር አገልግሎት አጠቃላይ በቃ የኢኮኖሚ ግንባታ ቢደረግልኝ የተሻለ ነው። ውጤት ማምጣት ይችላልው እኔም ብቻ አይደለም ሌላ ሰው ይየለውጣል ብዬ አስባለሁ። እኔ እንደውም ይሄ አበበ እኮ የተበላሽም ብቻ አይደለም ተጠግነው ይሄ ሌላውን ይገጣጥማል። እቺ ያገር ውስጥዋን ስቶቭ ባለ ክዳንና ክዳን የላቱን ሁሉ ይሰራል እሱ። አሁን ለነዚህ አይነት ሰዎች የተሻለ ቦታ ታጥቶ መንግስት ቢደግፋቸው የተሻለ ነገር ይሰራል ብዬ ነው ማምነው። ጋን በጠጠር ይደገፋል እንዲሉ ሀገር የግለሰቦች ስብስብ ናት። አበበን መሰል ወጣቶች መደገፍ ሀገርን መደገፍ ነውና የሚመለከታቸው አካላት አለው ቢሉ ባይነን።